Highschool Science Hub. From science to self-growth, we teach it all. ሰላም ውድ የሃይስኩል ሳይንስ ሀብ ቤተሰቦች እንኳን ወደ ቻናላችን በደህና መጡ። በዚህ ቻናል ከ9ኛ እስከ 12ኛ ክፍል ሳይንስ ትምህርቶችን በቀላል በጥልቀትና በተግባራዊ ምሳሌዎች እንማራለን። ዓላማችን ለፈተና ብቻ ሳይሆን የሳይንስን እውነተኛ ጽንሰ ሀሳቦችን በጥልቀት እንዲረዱ ማገዝ ነው። ቪዲዮውን እስከ መጨረሻ ይከታተሉ። ጥያቄ ካለው በኮሜንት ያስቀምጡ። ቪዲዮውን ከወደዱት ደግሞ ላይክ ያድርጉ፣ ለሌሎች ተማሪዎችም ያጋሩ፣ እንዲሁም ሳብስክራይብ በማድረግ ቤተሰብ ይሁኑ እያልኩኝ ወደ ዛሬው ትምህርቴ አልፋለሁ። ዛሬ የምንማረው የ9ኛ ክፍል ባዮሎጂ ኮንሰፕት የሆነው ስለ ሴል ወይም ዘ ቤዚክ ዩኒት ኦፍ ላይፍ ምን እንደሆነ በጥልቀት አንድ ባንድ የምናይ ይሆናል። ትምህርታችንን ዛሬ ስንጀምር ከምን እንጀምራለን? ዋት ሴል ከምለው ነው የምንጀምረው ማለት። የመጀመሪያው ኢንትሮዳክሽናችን ዋት ሴል ከምለው ስንጀምር ሴል ማለት ምን ማለት ነው ከምለው ስንጀምር ሴል is the smallest unit of life። ሴል የምንለው ነገር the smallest unit ትንሹና smallest unit of life ምንድነው? ሴል ነው። So cell is the smallest structural and functional unit of every living organism። ህይወት ላላቸው ነገሮች ሁሉ ሴል ምንድነው? ስትራክቸራል እና ፋንክሽናል ዩኒት ነው ማለት ነው። ለእያንዳንዱ ህይወት ላለው ሊቪንግ ኦርጋኒዝም የምንለው ደግሞ በባዮሎጂ ምንድናቸው? አንደኛው ምንድነው? ማይክሮ ኦርጋኒዝም ነው። ማይክሮ ኦርጋኒዝም የምንለው ሁለተኛው ደግሞ ፕላንትስ የምንለው ኮንሰፕት አለን። ፕላንትስ ጀስት ደግሞ አኒማል የምንላቸው ማለት ነው። ሶ የነዚህ ምንድነው? ስትራክቸራል ኤንድ ፋንክሽናል ዩኒት ነው ሴል የምንለው እና ይሄ ሴል ሜቢ ሲንግል ሊሆን ይችላል፣ ሜቢ ደግሞ ብዙ ሊሆን ይችላል። ሶ ቤዝድ ኦን ዚስ መልቲሰሉላር ኤንድ ዩኒሰሉላር ብለን የምንከፍለው ማለት ነው በሰውነታችን። ወይ ያ ስትራክቸሩና ፋንክሽናል ዩኒቱ ምንድነው? ሜቢ ሲንግል ሊሆን ይችላል ወይም ዋን ኦፍ ዘ ትሪሊየንስ ኦፍ ሴል ሊሆን ይችላል በአንድ ኦርጋኒዝም ወይ ሊቪንግ ኦርጋኒዝም ውስጥ የሚገኘው። ሶ ቢኮዝ ኦፍ ዚስ ከፋፍለን ዩኒሰሉላር ኤንድ መልቲሰሉላር ብለን የምንጠራው ማለት ነው። እና እያንዳንዱ ሴል በሰውነታችን ውስጥ አሁን ለምሳሌ እንደ አንድ አኒማል ምንድነን? እኛ ሁማኖች ነን፣ ሰው ነን እና በእኛ ውስጥ ትሪሊየንስ ኦፍ ሴል አለ በውስጣችን። እያንዳንዱ ሴሎች የራሳቸው የሆነ ስፔሲፊክ የሆነ ምን አላቸው? ፋንክሽን አላቸው፣ ጥቅም አላቸው። እያንዳንዱ ሴሎች የራሳቸው የሚሰሩት ጥቅም አላቸው። እና አንደኛው ቴክ ኒውትረንት ኤንድ ኮንቨርት ዘም ኢንቱ ኢነርጂ፣ ኒውትረንቶችን ወስዶ ወደ ኢነርጂ የሚቀይሩ አሉ። ሌሎቹ ደግሞ የሆነ ስፔሻላይዝድ ያደርጉትን ፋንክሽን የሚሰሩ አሉ። ሌሎቹ ደግሞ ለግሮው ለሪስፖንዲንግ ቱ ኢትስ ኢንቫይሮንመንት ለሪፕሮዳክሽን ምናምን የሚጠቅሙ ይኖራሉ። ለምሳሌ ሌሎች ደግሞ የሆነ ጄኔቲክ ማቴሪያሎች ምናምን የያዙ ነው እና እያንዳንዱ ሴል የሆነ ምን አለው? ስፔሲፊክ የሆነ ፋንክሽን ፕሮሰስ አለው ማለት ነው። እና የሚለያዩት በዚህ ነው። ደግሞ እያንዳንዱ ሴሎች አሁን ይሄ ጀነራላይዝድ የሆነ የሴል ስትራክቸር ነው። ጀነራላይዝ ሴል ነው ይሄ ማለት ነው። እና ሴልም በማይክሮስኮፕ በጣም ስሞለስት ነው። በምታዩበት ጊዜ ይህን ይመስላል። ሴል ጀነራላይዝ የሆነ ሴል ይሄ ነው እና እያንዳንዱ ሴሎች ደግሞ የተሰሩት ደግሞ ከኦርጋነል ነው። ኦርጋነል ከምንላቸው ነገሮች ነው ማለት ነው። ኦርጋነሎች ምንድናቸው የሚሉትንም በኋላ የምናይ ይሆናል። ከዛ በፊት በሃይስኩል ኮንሰፕታችን ከዚህ በፊት ስንማር የነበረው አንድ ቶፒክ አለ። እሱ ምንድነው? ሂስትሪ ኦፍ ሴል ቴዎሪ። ሴል ቴዎሪ ከ1665 ጀምሮ በተለያዩ የፖስቱሌቶች ነበሩ። የተለያዩ ሰዎች መጥቶ የተለያዩ ሳይንቲስቶች መጥቶ የተለያዩ ምርምር በማድረግ የተለያዩ ሳጀሽኖችን ሲሰጡ ነበረ። የመጀመሪያው ሰው የሴል ቴዎሪ ላይ ሳጀሽን የሰጠው ሮበርት ሁክ ነው በ1665 ዕለት ማለት ነው እንደ አውሮፓ አቆጣጠር። እና ሮበርት ሁክ ምን አረገ? በመጀመሪያ በማይክሮስኮፕ ምን አረገ? ትንሽ የሆነች ኮምፓርትመንት አየና ያምን ብሎ ሰራት ሴል ብሎ እንደጠራ ይናገራል ባጭሩ። እና ደግሞ በ1970ዎቹ ውስጥ ሊዩኒክ ሁክ የሚባለው ሰውየው መጣና ሊቪንግ ሴል ለመጀመሪያ ጊዜ ሊቪንግ ሴልን ሜቢ እሱም ባክቴሪያና ፕሮቶዞዋን አየ በማይክሮስኮፕ ዘንድ ደግሞ ያን አኒማሎኩለስ ብሎ እንደጠራ ይናገራል። እና በ18ኛው ክፍለ ዘመን ደግሞ በ18ኛዎቹ በ1830 አካባቢ በቼልደን እና ቻይናዎች የምንለው ሁለት ሳይንቲስቶች መጡና ሴሎች የተለያዩ የአኒማልና የፕላንት ቢልዲንግ ብሎኮች እንደሆኑ መሰረት እንደሆኑ ደግሞ ቤዚክ የሆኑ ከሴል አኒማልና ፕላንቶች ከሴል እንደተገነቡ ከሴል እንደተሰሩ ገለጹ። ቼልደን ምን አለ? ሁሉም ፕላንቶች የተሰሩት ከሴል ነው አለ። እንደገና ቼን ምን አለ? ሁሉም ደግሞ አኒማሎች ሁሉም እንስሳዎች የተሰሩት ከሴል ነው አለ። እና ሴል እንደ ቢልዲንግ ብሎክ የገለጹት እነማን ናቸው? ቼልደን እና ቼን ነው። ዓመተ ምህረቱ ደግሞ ቼልደን በ1838 ቼን ደግሞ በ1839 ማለት ነው። ይህ ሁሉ ካለፈው በኋላ ደግሞ በ18
55 ዓመተ ምህረት የጀርመኑ ሳይንቲስት ቪርኮቭ መጣና ምን አለ? ሁሉም ሴሎች ስፖንታኔስሊ አይደለም ኢመርጅ የሚሆኑት። ድሮ ከዚህኛው በፊት እነዚህ ምን ብለው ነበር የሚያምኑት? ሴል በራሱ ነው ክሬት የሚደረገው ስፖንታኔስሊ ጀነሬት ይደረጋል ብለው ነበር የሚያስቡት። እና ግን ቪርኮቭስ መጣና ሴል ፕሪ ኤግዚስቲንግ ከሆነው ሴል ነው የሚፈጠረው ባይ ሴል ዲቪዥን ብሎ በ1850ዎቹ ይህን ፕሮፖዝ አደረገ ወይም አይዲያ አቀረበ ማለት ነው። እና ይህ በአሁኑ ስትናውን አክሰፕትድ የተደረገ የሴል ቲዮሪ ነው። ይሄ እነዚህ እያንዳንዱ ሳይንቲስቶች እነዚህ 5ቱ ሳይንቲስቶች ሁሉም ለሴል ቲዮሪ ዴቨሎፕመንት በጣም ትልቅ ሚና ተጫውተዋል ማለት ነው። እና እነዚህ ሁሉ አሁን ሳመራይዝድ ተደርጎ በአሁኑ ሰዓት ሞደርን ሴል ቲዮሪ አለ ሳመራይዝድ የተደረገ ወደ 5 የሚሆኑ እነሱ ደግሞ ምንድናቸው የሚሉትን በምናይበት ጊዜ አሁኑ ሳመራይዝድ የተደረጉ የሞደርን ሴል ቲዮሪዎች አንደኛው all living organisms are composed of one or more ህይወት ያላቸው ቅድም ያልናቸው ማይክሮ ኦርጋኒዝሞች፣ ፕላንት ሴሎች፣ የአልማኖች እና እነዚህ ሁሉ የተሰሩት ከሴል ስብስብ ነው። ከአንድ ሊሆን ይችላል፣ ሜቢ ከብዙ ሊሆን ይችላል። ከአንድ የተሰሩትን ዩኒሰሉላር እንላለን፣ ከብዙ ሴል የተሰሩትን ደግሞ መልቲሰሉላር እንላለን ማለት ነው። እና ሁሉም ሊቪንግ ኦርጋኒዝሞች የተሰሩት ወይ ከአንድ ወይ ከብዙ ሴል ነው ይለናል። ያው ሞደርን ሴል ቲዮሪ በአሁኑ ጊዜ የሚታመነው ማለት ነው። ሌላኛው ደግሞ ሁለተኛው ፖስቱሌት ምንድን ነው? ዘ ሴል ኢዝ ቤዚክ ዩኒት ኦፍ ስትራክቸር ኤንድ ፋንክሽን ኦፍ ሊቪንግ ቲንግስ ጀስት ላይፍ ጀምርበት ስታርቲንግ ፖይንቱ ነው ሴል የምንለው ማለት ነው። እና ቤዚክ ወይ የመሰረታዊ ስትራክቸር እና ፋንክሽናል ዩኒት ነው የአንድ ህይወት ያለው ነገር ያ ምንድነው? እሱም ሴል ነው የሁለተኛው ፖስት። ሶስተኛው ፖስቱሌት ደግሞ አንድ ሴል ድሮ የምታመነው ከ1855 በፊት ምን ተብሎ ነበር የምታመነው? ሴል የሚመጣው ስፖንታኔስሊ ነው እንጂ በራሱ ነው ዝም ብሎ ክሬት የሚደረገው ነበር ተብሎ ይታይ። ግን በ1855 ላይ በቪርኮቭስ ከፕሪ ኤግዚስቲንግ ሴሎች በሴል ዲቪዥን እንደሚመጡ ዲስከቨር ካደረገ በኋላ የመጣ አይዲያ ነው። አሁንም እየተቀበልን ያለ ነው ማለት ነው። ስለዚህ ይህ ሴሎች የሚመጡት አንድ ሴል የሚመጣው በራሱ ዝም ብሎ ተፈጥሮ ሳይሆን ከራሱ ሌላው ሴል ነው በሴል ዲቪዥን የሚፈጠረው ነው። ለዚህ ነው 10ኛ ክፍል ላይ ገብታችሁ ዩኒት 4 ላይ 11ኛ ክፍል ገብታችሁ ዩኒት 4 ላይ ስለ ሴል ዲቪዥን የምትማሩ ቤዝድ ኦን ዚስ ኮንሰፕት ነው ማለት ነው። እና እያንዳንዱ ከ9 የተማራችሁት እየሰፋ ነው ወደ 12 ሄዳችሁ ምናምን የምትማሩ ሴል የሚመጣው ራይዝ የሚሆነው ፍሮም ፕሪ ኤግዚስቲንግ ሴል ነው ስሩ ሴል ዲቪዥን። ይሄ ሶስተኛው ፖስቱሌት ነው። እና ሌላኛው ደግሞ ሴል ኬሪ ሄሪዲቲ ኢንፎርሜሽን ኦር ዲኤንኤ ፓስድ ፍሮም ፓረንት ቱ ዳውተር ሴል። እያንዳንዱ ሴሎች የራሳቸው የሆነ ምን አላቸው? ኦርጋኔል አላቸው። ከኦርጋኔሎች ውስጥ አንዱ ደግሞ ምንድን ነው? ኒውክለስ ነው። ኒውክለስ ውስጥ ምን አለ? ዲኤንኤ አለ። ያ ዲኤንኤ ደግሞ ሄሪዲቲ ኢንፎርሜሽን አለው። እና እያንዳንዱ ሴሎች የራሳቸው የሆነ ኢንፎርሜሽን አላቸው። ያ የሄሪዲቲ ኢንፎርሜሽን ደግሞ ከፋዘር ፍሮም ፓረንት ቱ ዳውተር የሚተላለፍ ነው፣ ፓስድ የሚሆን ነው ማለት ነው። ሌላም ፖስት አምስተኛውና የመጨረሻው ፖስቱሌት ኦል ሴል አር ሲሚላር ኢን ኬሚካል ኮምፖዚሽን ኤንድ ሜታቦሊዝም። በሜታቦሊዝም እና በኬሚካል ኮምፖዚሽናቸው ሁሉም ሴሎች ምንድናቸው? ተመሳሳይ ናቸው ማለት ነው። እና እነዚህም ፖስቱሌቶች ምንድናቸው? ሞደርን ሴል ቲዮሪ ናቸው። እና እነዚህ ብዙ ጊዜ በፈተናዎች ላይ ዊች ዋን ኢዝ ሞደርን ሴል ቲዮሪ ተብላችሁ ልትጠየቁ ትችላላችሁ። እና አንደርስታንድ አድርጋችሁ እዚህ አካባቢ የወጡ ጥያቄዎችን መወር ብትሰሩ የተሻለ ነው ማለት ነው። ሌላኛው ደግሞ ስትራክቸር ኦፍ ሴል ከምንድን ነው የተሰሩት ምናምን የሚሉትን ብናይ እና ብንረዳ የተሻለ ነው። እያንዳንዱ ሴል ስሞለስት ዩኒት ነው በምናልበት ጊዜ ሴል ራሱ ይህ ሴል አሁን ይህ ሴል ከኦርጋኔል ነው የተሰራው። ኦርጋኔል የምንላቸው እንደ ሴል ሜምብሬን፣ ኒውክለስ፣ ኢንዶፕላዝሚክ ሬቲኩለም፣ ራይቦሶምስ፣ ሳይቶፕላዝም፣ ጎልጂ፣ አፓራተስ፣ ላይሶሶምስ፣ ክሎሮፕላስት፣ ሴል ዎል፣ ቫኩልስ ምናምን ከምንላቸው ነው የተሰሩ። እነዚህ ምንድናቸው? ኦርጋኔሎች ናቸው። እና እያንዳንዱ ኦርጋኔሎች ደግሞ ስፔሻላይዝድ ያደርጉት ምን አላቸው? ወርኪንግ ጆብ አላቸው፣ ስራ አላቸው። እንደገና ደግሞ አብሮ ሁሉም በመስራት ምን ያደርጋሉ? ሴሉ በህይወት እንዲኖር እንዳይሞት ሴል ዲቪዥን አድርጎ ሌላኛውን ክሬት እንዲያደርግ ያደርጋሉ ማለት ነው። እና ኦርጋኔሎች እነዚህ ኦርጋኔሎች ውስጥ ከነዚህ ኦርጋኔሎች ስብስብ ነው አንድ ሴል ካለን ሴል ሜምብሬን ጥቅሙ ምንድን ነው? ኒውክለስ ጥቅሙ ምንድን ነው? ኢንዶፕላስሚክ ሬቲኩለም ጥቅሙ ምንድን ነው? ቫኩል ጥቅሙ ምንድን ነው? ሴል ዎል ጥቅሙ ምንድን ነው? ሳይቶፕላዝም ጥቅሙ ምንድን ነው? የሚሉትን አንድ በአንድ እናያለን። ሴል ሜምብሬን ጋር ስንመጣ የመጀመሪያው ሴል ሜምብሬን ጥቅሙ ምንድን ነው? ፍሌክሲብል ባረር አራውንድ ሴል control what enter and exit selective permeability and protect its contents ይላል። ይህ ማለት ምን ማለት ነው? ሴል ሜምብሬን ጥቅሙ
ወደ ሴሉ አሁን የኛው ሴል የሚገባውና ከሴሉ የሚወጣውን ነው ኮንትሮል የሚያደርግልን። ኦኬ ሴሚ ፐርሜቢሊቲ ሴሌክቲቭ ፐርሜብል ነው። ኦኬ ሴሌክቲቭ ፐርሜቢሊቲ አለው። ይህ ማለት ምን ማለት ነው? የሚገቡትንና የሚወጡትን ሴሌክት አድርጎ ነው የሚያስወጣው የሚያገባውም። ይህ ፖስፎሊፒድ ባይሌየር የሚባል ነገር አለው። የሊፒድ ስትራክቸር ነው ይሄ ሃይድሮፖቢክ እና ሃይድሮፒሊክ የምንላቸው ኮንሰፕቶች አሉ ሞር። ስለዚህ ፖስፎሊፒድ ባይሌየር በሚባለው ሴል መምብሬን ስለተሰራ የሚገቡትንም የሚወጡትንም ኮንትሮል በማድረግ ኢንና አውት የሚወጡትን ኮንትሮል ያደርጋል። ስለዚህ ስለ ፖስፎሊፒድ ባይሌየርን 10ኛ ክፍል ዩኒት 3 ላይ ስለ ሊፒድ ስትማሩ እዛ ላይ በሰፊው ያሳያቸዋል እና እንዴት ለሴል መምብሬን እንደሚያገለግል ይናገራል። ኢንጀነራሊ ሴል መምብሬን ባሪየር ነው። የሚገባውና የሚወጣውን ኮንትሮል ያደርጋል ማለት ነው። ለዛ ደግሞ ሞር ሳፖርት የሚያደርገው ምንድን ነው? ፖስፎሊፒድ ባይሌየር ከፖስፎሊፒድ ባይሌየር መሰራቱ ነው ማለት ነው። እና ሌላኛው በሳይቶፕላዝም ጋር ስንመጣ ሳይቶፕላዝም ጄል ላይክ የሆነ ፍሉድ ነው በሴል ውስጥ እዚህ ውስጥ የሚገኝ ነው እዚህ ላይ እና ይህ ሳይቶፕላዝም ሰስፔንስድ ኦርጋን ኢን ፕሌስ ኤንድ ሳይት ፎር ሚኒ ኬሚካል ሪአክሽን ብዙ ኬሚካል ሪአክሽኖች ኦከር እንዲያደርጉ የሚያደርግ ምክንያቱም ጄል ላይክ ፍሉድ ስለሆነ ሞር የሆነ ኬሚካል ሪአክሽኖች ኦከር እንዲያደርጉ አለው ያደርጋል ማለት ነው። እና ሌላኛው በኒውክለስ ነው። ኒውክለስ ይሄ ኮንትሮል ሰንተር ነው የሚያገለግለው ምክንያቱም ዲኤንኤ ስላለው እና ዲኤንኤ አለው ማለት በውስጡ ይሄ ሴል ግሮዝን አክቲቪቲውና ሪፕሮዳክሽኖችን ዳይሬክት ያደርጋል፣ ያዛል፣ ኮንትሮል ያደርጋል። ቢኮዝ ኦፍ ዚስ እንደ ኮንትሮል ሰንተር ነው። ኮንትሮል ሰንተር ኮንሲደር የሚደረገው ማለት ነው እንደ ኮንትሮል ሰንተር ነው ማለት ነው። ምን ኒውክለስ ኮንትሮል። ሪቦዞም የምንለው ደግሞ የፕሮቲን ፋክተሪንግ ፕሮቲን የሚሰራበት ነው። የተለያዩ ፕሮቲኖች ከአሚኖ አሲዶች ተሰርተው ቢልዲንግ ሆነው ፕሮቲን የሚሰራበት ለፕሮቲን ፎር ዘ ሜኪንግ ኦፍ ፕሮቲን የሚያገለግል ነው ማለት ነው። ኢንጀነራሊ ለፕሮቲን ስራ የሚያገለግል ምንድን ነው? ኦርጋነል ነው ራይቦዞም የምንለው። ሌላኛው ፕሮሰሲንግ ኢነርጂያቸው ስመጣ ኢንኩለም ስመጣ ኢንዶፕላዝሚክ ሬቲኩለም ለሁለት ነው የምንከፍለው ራፍ ኤንድ ስሙዝ ብለን ማለት ነው። ራፍና ስሙዝ ብለን ለሁለት እንከፍላለን። ራፍ የምንለው ከራይቦዞም ጋር ኮኔክሽን ይኖረዋል እና ኔትወርክ አለው። ይህ ማለት ለፕሮቲንን ቢውልድ ለማድረግ ትራንስፖርት ለማድረግ ያገለግላል ራፉ። ስሙዙ ደግሞ ሊፒድን ለመስራትና ዲቶክሲፋይ ለማድረግ የተለያዩ ቶክሲክ የሆኑ ሰብስታንሶችን ዲቶክሲፋይ ለማድረግ የሚያገለግል ነው። የነዚህን የራፍና የስሙዝ ልዩነትን አንደርስታንድ ለማድረግ ሞክሩ ማለት ነው። እና ሌላኛው ደግሞ ጎልጂ አፓራተስ የምንለው የሴል ፖስት ኦፊስ ነው። እንደነ ሞዲፋይ ፓኬጂንግ ሺፕ ፕሮቲን ኤንድ ሊፒድ ቱ ዜር ዴስቲኔሽን። ለምሳሌ የተለያዩ ፕሮቲኖች፣ ሊፒዶች እነዚህ በኢንዶፕላዝሚክ ሬቲኩለም በምንላቸው በራፍና በስሙዝ ከተሰሩ በኋላ በተለያዩ ቦታዎች ወደ ዴስቲኔሽን ናቸው ሲሰራጩ ያኔ እንደ ፓኬጂንግ ላይ የሚያገለግል ጀስት ደግሞ እንደ ትራንስፖርት ላይ የሚያገለግል ነው ጎልጂ አፓራተስ የምንለው። ማይቶኮንድሪያ የምንለው ደግሞ በተለየ ስሙ ፓወር ሃውስ ኦፍ ሴል የምንለው ነው እና ኤቲፒ እንዲሰራ ወይም ሴሉላር ሪስፓሬሽን ፕሮሰስ የሚያገለግል ነው። ሪስፓሬሽን ፕሮሰስ ክሪስቴ የምንለው ላይ እንዲያገለግል ውጭ በኢነር ማይቶኮንድሪያ ላይ እንዲሰራ ኢነር ስትራክቸሩ ለዚህ ኤቲፒ ፕሮዳክሽን ወይም ኤቲፒ ፕሮዳክሽን የሚያገለግል ስለሆነ ወይም ለሴሉላር ሪስፓሬሽን በጣም ምቹ ስለሆነ ማይቶኮንድሪያ ምን ያደርጋል? ለዛ ምቹ በመሆኑ ኤቲፒ ለመሰራት ወይም ለጀነሬቲንግ ኢነርጂ የሚያገለግል ስትራክቸር ስላሉ ለዛ ያገለግላል ማለት ነው። እና ላይዞዞም ደግሞ ወደ ላይዞዞም ስንመጣ ላይዞዞም እንደ ዳይጀስቲቭ ኢንዛይሞችን በውስጡ የያዘ ነው እና ዳይጀስቲቭ ኢንዛይሞች ደግሞ ብሬክ ዳውን ዌስቶችን፣ ወርናውት ኦርጋኖችን እና ፎሬን ማቴሪያሎችን ብሬክ ዳውን በማድረግ ያገለግላል። የተለያዩ ዌስቶችን ወርናውት የሆኑት ኦርጋኖች እና ፎሬን ማቴሪያሎችን ብሬክዳውን ለማድረግ የሚያገለግሉ የተለያዩ ኢንዛይሞችን በውስጡ የያዘ ደግሞ ላይዞዞም ነው ማለት ነው። እያንዳንዱ ኦርጋኖች ምን አላቸው? ጥቅም አላቸው። ቅድም ከዘረዘርኳቸው ውስጥ በፕላንት ሴል ውስጥ ብቻ የሚገኙት አሉ ላይክ እንደነ ቫኩል፣ ክሎሮፕላስት እና ሴሉል። ጥቅማቸው ምንድን ነው የሚለው በምናይበት ጊዜ አንደኛው ቫኩል ስቶሬጅ ነው ላይክ ፎር ለምሳሌ ውሃም፣ ኒውትረንቶች፣ ዌስቶች ምናምን ስቶር የሚደረግበት ነው ፕላንት ሴል ማለት ምክንያቱም ላርጅ የሆነ ቫኩል ነው ያለው ፕላንት ሴል ማለት እና
እና ላርጅ የሆነ ቫኩሉ ደግሞ ለዋተር ለኒውትረንት እና ለዌስት ስቶሬጅ ሞር ያገለግላል። ክሎሮፕላስት ደግሞ በፕላንት ሴል ውስጥ ነው የሚገኘው። ሶ ያ ክሎሮፕላስት ደግሞ ካፕቹር ሳንላይትን ካፕቹር በማድረግ አብዞርብ በማድረግ ደግሞ ወደ ኬሚካል ኤነርጂ ላይት ኤነርጂ ወደ ኬሚካል ኤነርጂ ለመቀየር ምቹ መንገድ በመፍጠር ፎቶሲንተሲስ ኦከር እንዲያደርግ ፕላንቱ አውቶትሮፕ ወይም በራሳቸው ምግብን መስራት እንዲችሉ የሚያስችለው አንድ የኦርጋንና ትልቁ ጠቃሚ ክሎሮፕላስት ነው ማለት ነው። ሌላኛው ሴል ዎል ደግሞ ሪጅድ ነው። አውተር ሌየርን ፕላንት ጀስት ይህ ስትራክቸራል ሳፖርትና ፕሮቴክሽንን ነው የሚሰጠው። በጣም ጠንካራ ስለሆነ ይህ ሴል ዎል ብዙ ጊዜ ፈንገስ ውስጥ ሳም ባክቴሪያ ውስጥም ይገኛል እና ኢንጀነራሊ ጥቅም የሴል ዎል ስትራክቸርን ሳፖርት ማድረግና ፕሮቴክት ማድረግ ነው ማለት ነው የፕላንት ሴላቸውን ማለት ነው። በመቀጠል ደግሞ ዩኒሰሉላርና መልቲሰሉላር የምንለው ምንድን ነው? ዩኒሰሉላርና መልቲሰሉላር ሴሎች ምንድን ናቸው የሚለው በምናይበት ጊዜ ዩኒሰሉላር ሜድ ኦፍ ሲንግል ሴል ዛት ፐርፎርም ኤቭሪ ላይፍ ፋንክሽን ኦን ኢትስ ኦን ፊዲንግ ሪስፖንዲንግ ኤንድ ሪፕሮዳክሽን ላይክ ኤግዛምፕል ባክቴሪያ፣ አሜባ፣ ይስት፣ ፓራሚሽን ማየት እንችላል። ይህ ማለት ምን ማለት ነው? ሲንግል ሴል ዩኒሰሉላር ኦርጋኒዝም ስንል መጀመሪያ ከሲንግል ሴል ነው የተሰሩት። ያ ሲንግል ሴሏ እያንዳንዱን ሁሉንም ኤቭሪ ላይፍ ፋንክሽኑን ፐርፎርም ያደርጋል። ላይክ ለምሳሌ መብላቱን፣ ፊዲንጉን፣ ሪስፖንዲንግ ለተለያዩ ኢንቫይሮንመንት ሪስፖንስ መስጠቱን፣ ሪፕሮዳክሽን ማድረጉን ምናምን እያንዳንዱን ምን ያደርጋል? ሪስፖንስ የሚሰጥ ወይም ፋንክሽን ምን ማድረግ የሚችል ነው ፐርፎርም ማድረግ የሚችለው። ለምሳሌ ስነ ባክቴሪያ ሴል፣ አሚባ ሴል፣ ይስት፣ ፓራሚሽም እነዚህ ዩኒሰሉላር ኦርጋኒዝሞች ናቸው። ወደ መልቲሰሉላር ስንመጣ ከብዙ አይነት ሴሎች ነው የተሰራው። ሴሉ ከብዙ አይነት ሜኒ ሴል ዛት ስፔሻላይዝድ ኤንድ ኮፐሬት ነው። ብዙ ሴሎች ናቸው አንድ ላይ የተሰሩትና እያንዳንዱ ደግሞ አንድ ላይ ኮፐሬት ሆኖ ነው የሚሰሩት። እያንዳንዱ ሴል የራሳቸው የሆነ ደግሞ ምን አላቸው ፋንክሽን አሉ እና አንድ ላይ በመሆን ምን ይሰራሉ? ቲሹን ከዛም ደግሞ ኦርጋንን ከዛ ኦርጋን ሲስተም ያሉ ኦርጋኒዝምን ሜክ ያደርጋሉ ማለት ነው። እነዛ ብዙ ሴሎች እና ለምሳሌ መልቲሰሉላር ኦርጋኒዝም እንደነ ሁማን፣ አኒማልስ፣ ፕላንትስ ፈንገስ ምናምን መልቲ ሰሉላር ናቸው ማለት ነው። ሶ ዶንት ፎርጌት ዘር ኤግዛምፕል። ሌላኛው ደግሞ ሴሎች ለሁለት ይከፈላሉ፣ ፕሮካሪዮቲክ እና ዩካሪዮቲክ ተብሎ። ፕሮካሪዮቲክ ሴል ምንድን ነው? ዩካሪዮቲክ ሴል ምንድን ነው? ሶ ፕሮ ማለት ራሱ መጀመሪያ በምናይበት ጊዜ ቢፎር ነው። ካሪዮቲክ ማለት ደግሞ ኒውክለስ ማለት ነው። ሶ ይህ ማለት ፕሮካሪዮቲክ ቢፎር ኒውክለስ ማለት ነው። ዩካሪዮቲክ ማለት ደግሞ ትሩ እና ካሪዮቲክ ደግሞ ኒውክለስ ነው። ትሩ ኒውክለስ ማለት ባጭሩ ኒውክለስ ያለውና ኒውክለስ የሌለው ማለት ነው። ፕሮካሪዮቲክ ስንል ኒውክለስ የለውም፣ ዩካሪዮቲክ ስንል ኒውክለስ አለው። ሶ ሞርን ሳይዛቱ አንደኛ ኒውክለስ አንጻር ስናይ ፕሮካሪዮቲኩ ኒውክለስ የላቸውም። ሶ ዲኤንኤ ውስጥ ዲኤንኤ የት ነው የሚገኘው? ኒውክለስ ውስጥ ነው። ስለዚህ አሁን ኒውክለስ እዚህ ውስጥ ከሌለ ዲኤንኤው በፕሮካሪዮቲክ ጊዜ ፍሎት ፍሪ ነው፣ ፍሎት የሚያደርገው ዝም ብሎ ነው የሚንቀሳቀሰው ማለት ነው። ምክንያቱ ለምን? ዲኤንኤ ስለሌለው ማለት። ዩካሪዮቲክ ጊዜ ዲኤንኤ አለ ግን ከዛን ደግሞ ትሩ መምብሬን ባውንድድ የተለያዩ መምብሬን ባውንድድ ኦርጋኔሎችም አሉ እና ዲኤንኤም ደግሞ የሚገኘው በኒውክለስ ውስጥ ስለሆነ ፍሪ ፍሎት ሊያደርግ አይችልም ማለት ነው። ሳይዙን በምናይበት ጊዜ በጣም ትንሽ ናቸው ፕሮካሪዮቲክ ሴሎች፣ ዩካሪዮቲክ ደግሞ ትንሽ ላርጅ ናቸው እና መምብሬን ባውንድድ ኦርጋኔሎች እንደነ ማይቶኮንድሪያ፣ ጎልጂ አፓራተስ ምናምን የለውም ፕሮካሪዮቲክ ሴሎች። ዩካሪዮቲክ ግን ምን አላቸው? ማይቶኮንድሪያ፣ ጎልጂ አፓራተስ ምናምን ኢንዶፕላዝሚክ ሬቲኩለም ምናምን አላቸው ማለት ነው። ዲኤንኤውን በምናይበት ጊዜ በፕሮካሪዮቲክ ጊዜ ሲንግል ሰርኩላር ስትራንድ ነው አለው። ሲንግል ሰርኩላር ስትራንድ ይኖረዋል ዲኤንኤ አንጻር ማለት ነው። በዩካሪዮቲክ ጊዜ አንዴ ሊነር ነው። ኦርጋናይዝም ቱ በክሮሞዞም ውስጥ ይገኛል። በዲኤንኤና ክሮሞዞም ውስጥ ደግሞ ሂስተን በሚባሉት ተሸፍኖ ነው የሚገኘው። ሂስተን ፕሮቲን ነው እና ከዛ ተሸፍኖ የሚገኝ ነው እንጂ እንደዚህ ሲንግል ሰርኩላር ስትራንድ ሆኖ ፍሪ ፍሎት የሚያደርግ አይደለም ማለት ነው። እንደ ፕሮካሪዮቲክ ሊነር ሆኖ ክሮሞዞም ጋር ኦርጋናይዝድ ሆኖ ከዲኤንኤ እና ሂስተን አብሮ ይገኛል። ኤግዛምፕል የፕሮካሪዮቲክስ እና ባክቴሪያና አርኪያ እነዚህ እንደ ፕሮካሪዮቲክ ሴል እንቆጥራቸዋለን። ዩካሪዮቲክ ሴል ፕላንት፣ አኒማል እና ፋንገስ ፕሮቲስትስ የምንላቸው እንደነ ፓራሚሽን ምናምን እንደ ዩካሪዮቲክ እንቆጥራለን ማለት። ሌላኛው ደግሞ ብዙ ጊዜ ፈተና ላይ የሚወጣው የስትራክቸር ኦፍ ፕላንት ሴል እና አኒማል ሴል ነው። ፕላንት ሴል ምንድን ነው የሚመስለው፣ አኒማል ሴል ደግሞ ምንድን ነው የሚመስለው የሚለው ማለት ነው። እና ፕላንት ሴል እና አኒማል ሴል ጋር ስመጣ ፕላንት ሴሎች እዚህ ጋር እንደምታዩት ነው እና
ፊክስድ የሆነ ሬክታንጉላር ሼፕ፣ ሪጅድ የሆነ ሴል ዎል እና ላርጅ የሆነ ሴንትራል የሆነ ላርጅ የሆነ ሴንትራል ቫኩል አላቸው። እዚህ ጋር ሼፑን ማየት ትችላላችሁ። ጀስት አሁን ለምሳሌ ሴል ዎል አለው ይሄኛው የሴል ዎል ስትራክቸር ነው። ጀስት ይሄኛው ሴል ሜምብሬን ነው። እነዚህ በሼፑ ለመለየት ሴንትራል ቫኩል እዚህ ጋር ይሄኛው ሴንትራል ቫኩል ነው። ኑክለስ አለው እዚህ ጋር እንደምታዩት ክሎሮፕላስት አለው፣ ማይቶኮንድሪያ አለው፣ እንደገና ደግሞ ጎልጂ አፓራተስ ምናምን አለው። ሶ እነዚህን አንድ በአንድ ኮንሲደር በማድረግ ማየት ትችላላችሁ። እና እነዚህን የያዘ ሪጅድ የሆነ ሬክታንጉላር ነው የሚመስለው ሼፑ ማለት ነው። ሶ ሬክታንጉል እንደሆነ ያደረገው ለምንድን ነው? ሴል ዎል ስላለው ነው። ቅድም ሴል ዎል ፕሮቴክሽን እና እንደነ ጋርድ ወይም ሼፕ የሚሰጥ ነው ብለን ቅድም ስላየን ማለት ነው። እና ይህን እንዲህ አይነት ፕላንት ስትራክቸር የፕላንት ሴሉ እንዲህ አይነት ስትራክቸር እንዲኖረው ያደረገው ሴል ዎሉ ነው ማለት ነው። ሶ ወደ ስትራክቸር ኦፍ አኒማል ሴል ስመጣ ይህን ይመስላል። ሴል ዎል የለውም አኒማል ሴል እና ሬጉላር ነው፣ ሼፕለስ ነው። አሁን ለምሳሌ ያኛው የፕላንቱ ምንድን ነው? እንደዚህ ሬክታንግል ነው ፎርም ያደረገው ሬክታንግል ስትራክቸር አለው የፕላንቱ ሴል። ሶ ግን አሁን ይሄኛው ሬጉላር የሆነ ነው ካያችሁት። እና ይህ ኤግ ሼፕ አይነት ነው ያለው። ሬጉላር ፍሌክሲብል ሼፕ ነው ያለው። የሆነ የሚለዋወጥ ነው። ለምንድን ነው? ምን የለውም በውስጡ ሴል ዎል ስለሌለው ፕሮቴክት አያደርገውም። እንደገና ደግሞ ሼፕም አይሰጠውም ማለት ነው። ሶ ይህን ለዩ እና ኮምፓርሰን እዚህ ጋር አለ። አንደኛ ኮምፓርሰን ላይ በሴል ዎል አንጻር ፕላንት ሴል ዎል አለው እና ያ ሴል ዎሉ ደግሞ ሴሉሎስ ነው ተብሎ የሚጠራው እና ሴሉሎስ ደግሞ ምንድነው? ፖሊሳካራይድ ነው። ፖሊሳካራይድ ውስጥ የሚገኝ ነው። ለሴሉሎስ ለስትራክቸር ለፕላንት ሴል ሼፕ የሚሰጥ ሬጉላር የሆነ ሼፕ እንዲኖራቸው ያደረገው ይህ ሴሉሎስ የሆነው ምክንያቱም ሴል ዎል የተሰራው ከሴሉሎሱ ስለሆነ። ፕላንት አኒማል ሴሎች ግን ሴል ዎል ምን የላቸውም ማለት ነው። እና ሼፕ አንጻር ስናይ ፊክስድ የሆነ የማይቀየርና ሬክታንጉላር ሼፕ አላቸው ፕላንቶች። አኒማሎች ግን ሬጉላር የሆነ የሚቀያየር እንደገና ደግሞ ራውንድ የሆነ የሚመስል ክብ የሚመስል ሴል ሼፕ አላቸው። ሌላኛው ደግሞ በክሎሮፕላስት አንጻር ስናይ ፕላንት ሴል አለው ክሎሮፕላስት ቢኮዝ ኦፍ ዚስ ዘይ ካን ሜክ ዘር ኦን ፉድ ባይ ዘ ፕሮሰስ ኦፍ ፎቶሲንተሲስ ተጠቅመው የራሳቸው ምግብ መስራት ይችላሉ ክሎሮፕላስት ስላለው። አኒማል ሴል ላይ ግን አብሰንት ነው። ስለዚህ አኒማሎች ምን አያደርጉም? በራሳቸው ምግብ መስራት አይችሉም። ቫኩል ጋር ስንመጣ የፕላንቱ በጣም ላርጅ የሆነ ሰንተር ላይ የሚገኝ ቫኩል አለው። አኒማል ግን ምን የለም ስሞል ነው። እንደገና ደግሞ በጣም ትንንሽ ብዙ ቦታ ነው እንጂ ያለው ወይም አንዳንዱ ደግሞ በጣም የሌለውም አለ። እንደዚህኛው ትልቅ ሆኖ ሰንተር ላይ አይደለም። ሰንትሮል ስናይ ብዙ ጊዜ ፕላንት ሴል ላይ አይኖርም፣ ግን በአኒማል ሴል ላይ ይገኛል። እንደገና ላይዞሶም ብዙ ጊዜ ደግሞ በፕላንት ሴል ላይ አይገኝም። እንደገና ደግሞ በአኒማል ሴል እያንዳንዱ ላይ ኮመን ነው ይገኛል ማለት እና ኤነርጂን የኬት ነው የሚያገኙት የሚለው በምናይበት ጊዜ ፎቶሲንተሲስ በማድረግ ምግብ ያገኛሉ። በምግብ ራሳቸው ሜክ ማድረግ ይችላሉ። ግን አኒማሎች ፕላንቲን ኮንሱም በማድረግ የተለያዩ ኦርጋኒዝሞችን የተለያዩ አኒማሎችን ኮንሱም በማድረግ ነው ፕላንት ወይም ኢነርጂን ማግኘት የሚችሉት ማለት ነው። ኢንጀነራሊ ስለ ሴል እስካየን ድረስ ወይም ያየነውን ስናጠቃልለው ኤቭሪ ኦርጋኒዝሞች የተሰሉት ከስሞለስት ከሆነው ነገር ሴል ከሚባለው ነው። እያንዳንዱ እኛም አንተም አንቺም ሁላችንም የተሰራ ነው ሴል ከሚባለው። ያ ሴል ደግሞ ስሞለስት ዩኒት ኦፍ ላይፍ ብለን ነው የምንጠራው እና ሞዴል ሴል ቲዎሪ ላይ ዋናውና ትልቁ ሼር የሚያደርጉ ሴሎች የሚመጡት መጀመሪያ ከነበረው ማለት ነው። መጀመሪያ ከነበረው እየተከፋፈለ ነው የሚመጣው። ያ ደግሞ ያኛው የተከፍለው የመጣው አዲሱ ሴል የተፈጠረው አሁን ለምሳሌ ይህ ማለት ምን ማለት ነው? እዚህ ጋር አንዷ ሴል ስትኖር እቺ ሴል ለሁለት ትከፈልና እንዲህ ትሆናለች። እቺ ደግሞ አድጋ ለሁለት የተከፈለች እንዲህ ሆነች። ሴል ግሮዝ ይኖራል። ምክንያቱም አሁን ለዚህ ነው ለምሳሌ እጃችሁን ቆርጣችሁ ሊሆን ይችላል በሆነ ጊዜ፣ ግን ከትንሽ ጊዜ በኋላ ያ ቁስል የቆረጣችሁት ቆዳ ምናምን በሌላ ይተካል። ያ ምክንያቱም ሴሉ ግሮዝ ባደገ ቁጥር ሴል ዲቪዥን ያደረገ ሴል መጥቶ ስለሚተካው ነው ማለት ነው። እና ሴል የሚመጣው ፕሪ ኤግዚስቲንግ ከሆነው ነው በምን በሴል ዲቪዥን ማለት ነው። እና እያንዳንዱ ሴል ውስጥ ደግሞ ምን አለ? ዲኤንኤ እንዳለ ያ ደግሞ ፓረንት ወደ ዳውተር እንደሚያልፍም አይተናል። ሌላኛ ደግሞ ሴሎች ከኦርጋነል የተሰሩ እንደሆኑ ኑክለስ የሚባሉት ማይቶኮንድሪያ፣ ኢንዶፕላዝሚክ ሬቲኩለም ምናምን እንደሚሰሩ አይተናል። እያንዳንዱ ኦርጋነሎች ደግሞ የራሳቸው የሆነ ስፔሻላይዝድ ሮል የእያንዳንዳቸው የራሳቸው የሆነ ሚና እንዳላቸው ደግሞ አይተናል። ሌላኛው ደግሞ
ፕላንት ሴሎች ሴል ወል አላቸው፣ ክሎሮፕላስት አላቸው፣ ላርጅ ቫኩል አላቸው። ግን አኒማል ሴሎች እነዚህ እንደሌላቸውም አይተናል። እና ፕሮካሪዮቲክ ኑክሌስ እና መምብሬን ባውንድድ የሆነ ኦርጋኔል እንደሌላቸው፣ ግን ዩካሪዮቲክ መምብሬን ባውንድድ እና ኑክሌስም እንዳላቸው አይተናል ማለት ነው። ይህን ከተረዳችሁ በኋላ ሄዳችሁ ከዚህ አካባቢ የወጡ ጥያቄዎችን ሞር በመስራት ኢንትራንስ ኤግዛማችሁ ሞር መዘጋጀት ትችላላችሁ። እኛ ይህ ያዘጋጀነው ኮምፒቴንሲ ቤዝድ የሆነ እና እንደገና ደግሞ ለኢንትራንስ ኤግዛማችሁ ሞር የሚያገለግል ሪቪዥን ነው ብለን እናስባለን። ከወደዳችሁና አስተያየት ካላችሁ ኮሜንት ላይ መጻፉን እንዳትረሱ። ስለተከታተላችሁ ከልብ እናመሰግናለን። ቴንክስ። መልካም ቀን።